በኢትዮጵያ የጃፓን ካራቴ ሹቶ ፌዴሬሽን አዘጋጅነት በተከታታይ 4 ቀናት ሲካሄድ የቆየው የጃፓን ካራቴ ሹቶ ውድድር በትላንትናው ዕለት ፍጻሜውን አግኝቷል። ዳንኤል እንዳለ ተጨማሪ አለው። በካራቴ ስፖርት በአቅምና በአስተሳሰብ የተሻለ ትውልድን እንፍጠር በሚል መሪ ቃል ለተከታታይ 4 ቀናት በአዲስ አበባ ከተማ 4 ኪሎ በሚገኘው ወጣቶች አካዳሚ ውስጥ በኢትዮጵያ የጃፓን ካራቴ ሹቶ ፌዴሬሽን አዘጋጅነት ሲካሄድ የቆየው ውድድር በትላንትናው ዕለት ፍጻሜውን አግኝቷል። የውድድሩን ዓላማ አስመልክተው ከናው ስፖርት ጋር ቆይታ ያደረጉት የፌዴሬሽኑ ዳይሬክተርና አሰልጣኝ ኃይለ ሚካኤል አሰፋ ተከታዩን ሀሳብ ብለዋል። ውድድሩ ለመጀመሪያ ጊዜ በሀገራችን እያደረግን ያለ ነው። ወደ 22 ክለብ ወደ 530 አካባቢ አትሌቶች ተሳትፈውበታል። ይሄ ውድድር የምናደርገው ለአፍሪካ ሻምፒዮን ጄኬኤስ ሻምፒዮን ሳውዝ አፍሪካ አለን፣ ለእሱ ማጣሪያ እያደረግን ነው። ከዛ በኋላ ደግሞ እንደ እግዚአብሔር ፍቃድ ስፔን አለን። ስፔንም ለመሳተፍ እንግዲህ እግዚአብሔር ጋር እንሞክራለን። እንደ ፌዴሬሽን ከተቋቋመን ጥቂት ዓመታችን ነው ያሉት ዳይሬክተሩ፣ በዚህ ጥቂት ዓመት ውስጥ ራሳችንን ለማስተዋወቅና ዓለም አቀፍ ተቀባይነትን ለማግኘት እየሰራን ነው ብለዋል። ለማቋቋም 14 ዓመት ፈጅቶብኛል። ከተቋቋመን ደግሞ ገና 2ኛ ዓመታችን ነው። በ2ኛ ዓመታችን ውስጥ ያው እኛ ያው ብዙ እምነት አለን። ስፖርት ወደ ህዝባዊ ውረድ ነው። ከመንግስታዊ አደረጃጀት ወደ ህዝባዊ ሲወርድ የህዝብ ተቀባይነት ሲኖረው እኔ እንደ ግለሰብ በራሴ ፌዴሬሽን አቁሜ ወይም በራሴ አደረጃጅቼ የተሟላ ስራ አስኪያጅ ኑሮኝ እንደምታየው ሁሉ ሰው ወደ አሁን በአጠቃላይ ከነ 150 አስተናጋጆቹ 877 ሰው እያበላሁ እየመገብኩ አስተኝተን ቦሌ ክፍለ ከተማ ወረዳ 4 ፈቅዶልን ምኝታ በአዲስ አለማየሁ ትምህርት ቤትና በወረዳው አስተኝተን ምግብ እየሰራን እኛው እየመገብን እያወዳደርን ነው። ያልተለመደ ነገር ውጭን ለመምሰሉ ለምን ውጭ አሁን እነሱ የሚፈቅዱልን ኦንላይን ላይ ሳውዝ አፍሪካና ጃፓን ሹቶ ካራቴ ፌዴሬሽን ይከታተላሉ። የሚከታተሉት ለምንድን ነው? እኛ ጋር ይመስላሉ ውድድሩ እኛ ጋር ትክክል ነው ወይ? ስለዚህ እኛ ጋር ከመሰለ ኑ ብሎ ያሳትፉናል። አሁንም ግን ኋላ ቀር ከሆን ትንሽ ከሆነ አያሳትፉንም። ለምን? የእነሱ ውድድር እዛ ሄደን እናበላሻለን። ለዛ ነው አሁንም እንዲመርጡን፣ አንዱ እንዲመርጡ ነው። ሁለተኛ ደግሞ ፌዴሬሽንነቱን እኛ ኢትዮጵያ ለመውሰድ ነው። በሳውዝ አፍሪካ ስር ስለሆነ አሁን ምንችል ከሆነ ተሳትፎ ሲኖረን በቃ ኢትዮጵያ ራሷን ትቻል ይባላል። ስለዚህ ለዛ ነው አሁን እየተንቀሳቀስን ያለን። ውድድሩ አመርቂ መሆኑን የጠቆሙት ተሳታፊ አሰልጣኞች በበኩላቸው በግለሰብ የተጀመረው ስፖርቱን የመደገፍና የማሳደግ ዘመቻ በመንግስት ቢታገዝ መልካም መሆኑን ጠቁመዋል። በቀጣይ ይሻሻል ብዬ የምለው ነገር ምንድን ነው? ጄኬኤስ ኢትዮጵያ ያዘጋጀው እጅግ በጣም ለየት ያለ ነገር ነው። መታገዝ ያለበትና በመንግስት ሊደገፍ ይገባል። በመንግስት ወይም እንደዚሁም በአጋር ድርጅቶች ትላልቅ ስፖርት ወዳድ ድርጅቶች አሉና እነሱ ሊያግዞት ይገባል ብዬ አስባለሁ። ሰንሲ ኃይለ ሚካኤል አሰፋ ይህንን ማድረጉ እጅግ በጣም በግለሰብ ሊታሰብ የማይችል ነገር ነው ያደረገው። ምግብ እያበላ እንደዚሁም ምኝት አዘጋጅቶ ሜዳሊያዎችን፣ ዋንጫዎችን፣ ሽልማት አዘጋጅቶ ይህንን ማዘጋጀት ማለት ልክ እንደ ውጭ ስታንዳርድ ተደርጎ ነው እየተዘጋጀ ያለ። ለምሳሌ የምንመገብበት እንኳ ሳህን አንዱ ከ10 ብር ያላነሰ ዋጋ አለው፣ ከዛም በላይ ማለት ነው ምግብ የሚቀርብበት እንኳ። ይሄ ራሱ ትልቅ አስተዋጽኦ አለው። ምንድን ነው ውጭ ድረስ ያሉት በጣም ፕሮቶኮላቸውን ጠብቀው ነው የሚያዘጋጁት። ኮምፒውተራይዝ ነው፣ በኦንላይን እስከ ደቡብ አፍሪካ ነው እየተከታተሉን ጃፓን የነበረው ውድድሩን እና እኛም አቅም እንዳለን ኢትዮጵያውያኖች ማድረግ እንደምንችል ያሳየንበት ውድድር ነው ብዬ አስባለሁኝ። ውድድሩ በጣም እጅግ በጣም ከሚባለው በላይ በጣም ጥሩ ነው። እንደ መጀመሪያውም እንደውም እኔ እንደዚህ አልጠበቅኩም። መጀመሪያ ነው፣ ለመጀመሪያ ጊዜ የተዘጋጀው ውድድሩ በጣም አሪፍ ነው፣ ደስ ይላል። መቀጠል ያለበት ነው እና እኔ 7 ልጆች ከኔ ጋር 7 ነን፣ 6 ልጆች ይዤ መጥቼ 1 ወርቅ አግኝቻለሁ። አሪፍ ነው፣ በቃ ደስ ይላል፣ በአጠቃላይ ደስ ይላል። ውድድሩ በመጀመሪያ በግለሰብ ደረጃ እንኳን የሚታሰብ አይደለም፣ ግን ጄኬኤስ ይህን አድርጎ አሳይቶናል። በጣም ጥሩ ነው እና በመንግስት ቢታገዝ የበለጠ ደረጃ ላይ እንደምንደርስ ተስፋ አደርጋለሁ። ግን በተማሪ ደረጃ በተወዳዳሪ ደረጃ የውድድር መዘጋጀቱ ደግሞ ምን ጥቅም አለው ለሚለው፣ ተማሪዎች ከስፖርት ቤት እንዳይርቁ ከስፖርት በተለያየ ከሱሳሱስ ውስጥ እንዲወጡ ያደርጋል። ተማሪን መያዝ ይቻልበታል። በዚህ በተለይ አብዛኛው ወጣቱ ማህበረሰብ ስራ የለውም ቁጭ ነው የሚለው፣ ያንን ወጣት በስፖርት ወደዚህ ማምጣት እንችላለንና ውድድሮች መብዛታቸው በጣም ጥሩ ነው። በመንግስት እንዲደገፍና የተሻለ በቶሎ ቶሎ ውድድሩ እንዲዘጋጅልን ነው የምፈልገው። በጣም አሪፍ ነው፣ ደስ ይላል። በአሁኑ በጄኬኤስ የተደረገ ውድድር ማለት ነው። ውድድሩ ለስፖርቱ ያለን ፍቅር እንዲዳብር ይረዳናል ያሉት ተወዳዳሪ ስፖርተኞች ሀገራችንን በዓለም አቀፍ ውድድሮች ላይ የመወከል አላማ አለን ሲሉም ተደምጠዋል። ያው ውድድሩ አሪፍ ነው፣ ደስ በሚል ሁኔታ ተጠናቋል። ዋንጫውንም እኛ አምጥተናል። ያው ደስ ይላል። ለእኔ ይሄ ማበረታቻ ነው ማለት ነጠላ በእኔ ውድድር ወርቅ አምጥቼ አላቅምና
ከዚህ የበለጠ ሰርቼ ለማስጠራት ሀገሬን እሞክራለሁ ብያለሁ። በጣም ደስ ብሎናል። ውድድሩም አሪፍ ነበረ። ዛሬ አራተኛ ቀናችን ነው፣ ማጠናቀቂያ ነው። በጣም ደስ ብሎናል። በዚህኛው ሁለተኛ በሚቀጥለው አሻሽለን መጥተን ሀገራችንን ወክለን አሁን ወደ ውጭ ስላለው በሚቀጥለው ደግሞ ሀገራችንን ለማስጠራት ጠንክረን እንሰራለን። ለአራት ተከታታይ ቀናት ሲካሄድ የቆየውን ውድድር ጄኬኤስ ካንኩ ካራቴ ስፖርት ክለብ በበላይነት በመጨረስ የዋንጫ አሸናፊ ሆኗል። በመዝጊያ ስነ ስርዓቱ ላይ የተለያዩ ተጋባዥ እንግዶች ተገኝተው ስፖርተኞቹን አበረታተዋል። የጃፓን ሹቶ ካራቴ ስፖርትን በሀገራችን ለማስፋፋትና ታዋቂ ለማድረግ በዘርፉ የሚገኙ ባለሙያዎች በሚገባ ሊሰሩ ይገባል ሲሉ የጃፓን ሹቶ ካራቴ ፌዴሬሽን ዳይሬክተርና አሰልጣኝ ኃይለ ሚካኤል አሰፋ ከናሁ ስፖርት ጋር በነበራቸው ቆይታ ተናግረዋል። ተጨማሪውን ተከታትለን መለስ። ባለሙያው መስራት አለበት፣ ታማኝነት ማድረግ አለበት። ሌላው ሀገር ላይ ትልቁ አሁን የምታያቸው ይህን አርት ወይም ማርሻል አርትን የያዙ ሀገሮች ተጠቅመውበታል። የምታየው ሰሜን ኮሪያ፣ እንደምታየው ቻይና፣ እንደምታየው ጃፓን ተጠቅመውበት ነው ሀገራቸውን እዚያ ያደረሱት። ጽናትን ያው የስብዕና ግንባታ ነው ለወጣቱ። እኛም ሀገር ላይ ይቀረናል። አንደኛ የሚቀረን ምንድን ነው? ስፖርቱን ተደራሽነቱ ወደ ህዝቡ ስላላወረድ ነው። አያውቁትም፣ መንግስትም አያውቀውም፣ ትኩረት አይሰጥም። አሁን መንግስት ትኩረት የማይሰጠው ለምንድን ነው? እኛ ባለሙያዎቹ እንዲያውቀው ስላላደረግን ነው። ለምሳሌ አርት ተብሎ አርቲስቶች ሲሰበሰቡ እንደ አርት እንኳ ተሰበሰበን አናውቅም። እኛ በመንግስት ደረጃ ያው የተከበሩ ጠቅላይ ሚኒስትሮችም ሲሰበሰቡት አርት ብሎ የሰበሰቡት ምንድን ነው? አርቲስቶችን ነው። እኛ ያልሰበሰብ ምክንያት ምንድን ነው? ራሳችን አላወጣንም፣ ገና አልተንቀሳቀስንም፣ ታዋቂነትን አላተረፍንም። ስለዚህ ባለሙያዎቹ መስራት እንደሚጠበቅበት ገና መስራት እንደሚጠበቅብን ነው።